የኢትዮጵያ ህዝብ አንድ መሆን አለበት አንድ መሆን አለበት የጋራ ችግር ነው ተጋግዘን ነው ማለፍ ምን ይችላል እቺን ሰዓት ማለት ነው ምክንያቱም ይሄ በፊት የተሰሩ ነገሮች የፈጠሩት ችግር ነው መንግስትም ቆራጥ ይሁን አመራሮቻችን በቃ በትክክል ህዝቡን የሚመሩት ከሆነ ከታች ጀምሮ ማለት ነው ታች ቀበሌ ጀምሮ ያለው ነገር ከተስተካከለ እርግጠኛ ነኝ ለውጥ ይመጣል ጉባኤ ሲያደርጉ ይበልጥ ነጥብ ይዘው በደንብ ጥሩ አጀንዳ ይዘው ሊናጋገሩበት የሚገባው አጀንዳም ይመስለኝ አሁን ይሄ ከፊታችን ያለው እንትን ላይ ሲነጋገሩ ይሄ በየቦታው ያለው የብሔር ጽንፍና ጽንፍ ያዘ የመጓተት ነገር እሱ የሚያበቃበት እና በየቦታው ያለው ነገር የሚቆምበት ጥሩ ሰላም አየር ሰው የሚሰማበት ሰው አሁን የናፈቀው ምንድነው ሰላም አየር ውፋይ ብሎ በሰላም ወጥቶ በሰላም ሰርቶ መግባት ነው እና አንድ ቦታ የሆነ ነገር ሲሰማ እዚህ ጋም ያለው ሰው የራሱ ያው ወገን ነውና የሚሰማው ነገር አለ ስለዚህ አሁን ከፊታችን ያለው ጉባኤ ላይ ይሄንን በደንብ አድርገው አጀንዳ ይዘው በዚህ ዙሪያ ሊነጋገሩበት ይገባል ድህነቱ ያሻቀበ እንደውም ኑሮ ሁኔታው ራሱ ያጋሸበ ነው ያለው ይሄን እንደጎደ መለስ መንግስት እንዶ አቅጣጫ ወስዶ በንግዱ ዓለም ላይ ባሉት ሁኔታዎች ላይ ምናልባት እንዶ አንዳንድ እርምጃዎች ቢወስድልን መልካም ነው መስለኛል ምክንያቱም ምርቱ አለ ነገር ግን ዋጋው በጣም እየናረ ነው ያለው ሌላው ቀርቶ ከመሸጥ ይልቅ ደብቆ አስቀምጦ ለሌላ ጊዜ ጨምሮ ለመሸጥ የሚታገል ህዝብ ያለበት ቦታ ላይ ነው ያለነው ይሄን መንግስት ትኩረት ሰጥቶ ቢሰራበት መልካም ነው